በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ በመድኃኔዓለም የባረካችሁ ይህን ጊዜ ሰጣችሁ በቅዱስ ስሙ ተጠብቆ በመራቱ ደግፎ ምንኖርበትን ይህንን ቀን የኛ ነው ብለን ተቀበለን እንድንኖር ስለፈቀደልን የተመሰገነ ተወደደ ይሁን። መካችን ቤተሰቦቼ እግዚአብሔር ቸርነቱ ብዙ ነው። በዚህ ጊዜ መስካና እናመሰግንባቸው ቀናቶች ናቸው። እግዚአብሔርን በመስጋና ጉዳያችንን ችግራችንን ትተን ያመሰገነው በሱ ደስ ይያለን በሱ እንደምንኖር እኛ መቼም በራሳችን ልክ እንዳሰብነው እንዳቀድነው ሳይሆን እግዚአብሔር እንዳኖረን አመነን እግዚአብሔር ፍት ይጸልየን እንተጋበት ጊዜ ነው። መስገድ ትችላላችሁ ስትሰግዱ ለለምችና አምላኬ ክብር ይገባል ያላችሁ ስገዱ። እነዛ 24ቱ ሽማግሌዎች በሰማይ በበጉ ዙፋን ፊት የሚሰግዱት ያመሰገኑት እንደሆነ ሁሉ ያመሰገናችሁ ስገዱ። ስለተቀበልከኝ ስለማርከኝ አመሰግናለሁ ለኔ ስትል ወድቀ ስለተነሳ አመሰግናለሁ ያላችሁ ስገዱ። እንደዚሁም ደግሞ ቤተሰቦቼ አባታችሁን ጸሎታችሁን ጸልዩ ደም መጸለይ የሚገባችሁ እንግዲህ አብዛኛው ጸሎታችሁ መስጋና አድርጋችሁ በመስጋና ቆዩ። እግዚአብሔርን እስቲ መኑት። ምንም አንዳንዴ ስላል ነው አይደለም እግዚአብሔርን ስላል ነው አይደለም ገና ሳናስብ የምንሻውን የሚሰጠን አምላክ ነው ያቃል የልባችን እግዚአብሔር መሆኑን እንግዲህ ህልውናውን መቀበል ግን ትልቅ ነገር መሆኑን እንድንለማመድ ነው። በርቱ። ከዚህ ጋር አያይዤ ማስታወሳችሁ አንድ ቆንጆ ቻናል አለ። አሜሪካ ነገር የሚኖር ወንድሜ መንፈሳዊ ወንድሜ ዮናስ ሲምቢ የሚያገለግልበት ቻናል ነው። ኪዳን ዘተዋህዶ ይላል። ባካችሁ እሱን ሰብስክራይብ አድርጉለት። ትምህርቱን ተማሩ። አስተያየት እየሰጣችሁ ላይክ እያደረጋችሁ መንፈሳዊ ስራዎች የሚሰሩባቸውን ቻናሎች አበረታቱ። መቼም እኛ ኦርቶዶክሳውያን ሙዚቀኞችን ብቻ ለመደገፍ አይደለም የጠራ ነው። የእኛ ስራ ብዙ ነው። መንፈሳዊ ስራችን የፈረሰ ግድግዳችን ብዙ ስለሆነ መጠገን መተባበር አለብን። ስለዚህ መንፈሳዊ ስራዎች ሲሰሩ በትታችሁ ሰብስክራይብ አድርጉ። እግዚአብሔር ይባርካችሁ ቤተሰቦቼ። ዛሬ የምንማረው ሁለት ስንሆን ሶስት ስንሆን ያለብን መንፈሳዊ ግዴታ ምንድን ነው? ምክንያቱም እኛ ቤተሰብ አለን። እኛም ደግሞ ቤተሰብ ውስጥ ነው ያደግነው። ወይ እናት አባት ጋር ስንሆን ወንድሞች እህቶች አሉን፣ ጓደኞችን ደግሞ ይኖሩናል። ቤተሰቦቻችን እናት አባት አለ፣ ዘመዳ ዘመድ አለ አብሮን የሚኖር ከእነሱ ጋር የምንኖረው የጋራ ኑሮ አለ። ደግሞ ትዳር ይዘው ስንወጣ ደግሞ ካገባናት ሴት ወይም ካገባን ወንድ ጋር እንኖራለን። ከዛ ቤተሰብ ጋር እንኖራለን። ልጆች ከወለድን ከልጆቻችን ጋር ቤተሰብ መስርተን እንኖራለን። ደግሞ እንደዚሁ ማህበር ሰንበቴ እያደረግን ደግሞ ከወንድሞች ጋራ መንፈሳዊ ህብረት እንፈልጥራለን። ቤተክርስቲያን ሄደን በጉባኤ አብረን እንቀመጣለን፣ እናስቀድሳለን፣ ዘምራለን፣ በደንብ ነቃ ብለን እናገለግላለን። አሁን ኢትዮጵያ ውስጥ እግዚአብሔር ይመስገን በጣም ጥሩ ጉባኤዎች የሚዘጋጁበት ጊዜ ነው። ትላላቅ መምህራን ትልልቅ የጉባኤ ጥሪዎችን ያደረጉ በየአውደ ምሕረቱ ሰው ተሰበስቦ ደምቆልል የሚልበት ጊዜ ነው። በእንደዚህ አይነት ጉባኤ ውስጥ ተገኝታችሁ ስትሰበሰቡ ምንድን ነው የምትጠቀሙት? ምንስ ነው ማድረግ የሚገባን የሚለውን ነው መማር የሚኖርብን። ለምንድን ነው ይሄ ህይወት ዝም ብሎ ምንኖረው? ክርስቶስ የሰጠን ህይወት ዝም ብሎ የምንኖረው ኑሮ አይደለም። እያንዳንዷ ነገር በእውቀት ላይ በእምነት ላይ የተገነባች መሆን ይገባታል። እና በዚህ በተለይ ከሰው ጋር ስንሆን አብረን ስንሆን ቤተሰቦቻችንም ትዳርም ውስጥ በቤተ ክርስቲያንም ስንሆን አብረን ስንሰራ ይብን በስራም ቦታ ከሰው ጋር ነው የምንሰራው። ከሰው ጋር መስራታችንን ወደ በረከት የምንቀይርበትን ትምህርት ነው ዛሬ የምንማረው። መነሻ ነጥባችን መዝሙር 133 ላይ ያለው የዳዊት የማዕረግ መዝሙር ነው። ምን ይላል? ቁጥር 1 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። በወንድሞች የሚለው ሴቶችንም ጭምር ነው የሚወክለው። ወንድሞች በህብረት ሲቀመጡ አብረው ሲቀመጡ አንድ ላይ ተስማምተው እጅግ በጣም መልካም ነው ይላል፣ ደግሞም ያማረ ነው። መልካም ነው ማለት ጥቅም አለው። ሰው ሲተባበር
እንዴት ከችግር እንደሚያወጣ ታቀላችሁ። ብዙ ሰዎች ተባብረው ታማሚዎችን ውጭ ሀገር አሳክመው ከሞት ያተርፈው አይተናል ኢትዮጵያ ውስጥ። ተባብረው ቤት ሲሰሩ አይተናል ኢትዮጵያ ውስጥ። ተባብረው ሀገር ሲጠብቁ አይተናል። ሰው ሲተባበር እጅግ መልካም ነው ይላል እግዚአብሔር ቃል። ይህ ብቻ አይደለም፣ ስራ ቦታችንም አብረን ከምንሰራቸው ሰዎች ጋር መተባበር አለብን። አንዱ ለአንዱ ስራ መቃናት መተባበር አለበት። አብረን ከምናገለግለው ቤተክርስቲያን አገልጋዮች፣ ዲያቆናት፣ ካህናት ጋር፣ ጳጳሳት ጋር መተባበር አለብን። የጳጳሱ አገልግሎት የካህናቱ አገልግሎት እንዲቃና፣ የሰባኪው ድካም እንዲቃና፣ የምእመናኑ ህይወት እንዲቃና ተባብሮ መስራት አለብን። ለምን? እግዚአብሔር በዚያ ውስጥ ትልቅ መልካምነትን አስቀምጧል። መልካምነት በመተባበር ውስጥ፣ አብሮ በመሆን ውስጥ፣ በማበር ውስጥ፣ በፍቅር የሚገኝ በረከት መሆኑን ይህ ቃል ያሳየናል። ቤታችንም ውስጥ እንደዚሁ ትዳር ስንመሰርት፣ ቤተሰቦቻችን ጋር አብረን ስንኖር፣ ጓደኞቻችን ጋር ተዳደር ስንኖር፣ አብረን ስንኖር፣ በአጠቃላይ አብረን መኖራችን መልካም ነው። በተለይ የልብ ህብረት በቅንነትና በእምነት በልብ የሚሆነው ህብረት ትልቅ ጉልበት አለ፣ በጣም ትልቅ ጉልበት አለ። እና የገለጠው እንዴት አድርጎ ነው? መልካም ነው ብሎ ነው። እጅግ የሚያማረ ነው፣ ደግሞም ውበት እንዳለው ያሳያል። ሰዎች ሲሰበሰቡ ለምሳሌ ቤተሰብ ሲስማማ፣ ባልና ሚስት ልጆች፣ ቤተሰቦች ሲስማሙ፣ ያክስት ልጅ አጎት ልጅ አንድ ላይ ሆነው ሲስቁ፣ ምን አይነት ውብ ቤት ነው ያ ቤት የሚሆነው? ቤቱ ላይ ከቀባ ነው ቀለም ይልቅ ቤት ውስጥ የሚኖሩ ሰዎች ሳቅና ፈገግታ ህብረት ቤቱን ያሳምረዋል። በስራ ቦታችሁም እንዲሁ ስትተባበሩ፣ ስትደጋገፉ የስራ ቦታው ያምራል፣ እጅግ ያማረ ነው ይላል። በቤተ ክርስቲያንም ውስጥ ቤተክርስቲያናችንን ካስጌጥንበት ድንጋይ ይልቅ እኛ ውስጥ ያለነው ስንተባበር በጣም ጉባኤው ቅዳሴ ሁሉ ያምራል። ለዚህ ነው እጅግ ያማረ ነው የሚለው። ወንድሙ ሲሰበሰቡ በህብረት አብረው ሲሆኑ ሲቀመጡ የሚለው ሀሳብ በህብረት መቀመጥ የመስማማት ምልክት ነው። መቀመጥ ህብረት ሲኖራቸው ምን እንደሚመስሉ ስዕላዊ የሆነ መግለጫን ያመጣል። ከራስ እስከ ጢም እንደሚፈስ እንደ አሮን ጢም፣ የአሮን ጢም ከራሱ ጀምሮ እስከ ጢሙ ድረስ እስከ ምንድን ነው አገጩ ድረስ ከዛ አልፎ የወረደ ነጭ ጢም ነበር። አሮን የእግዚአብሔር ካህን ነው፣ የሙሴ ወንድም። ልብሱ በበፍታ የተሰራ ነው። የበፍታ ኤፉድ ይባላል። ልዩ የሆነ ልብስ ነው። ልብሱ ላይ ደግሞ ውድ ሽቶ ይቀባል። የጺሙ ንጣትና አወራረድ እጅግ ውብ መልአክ ያስመስለው ነበር፣ አሮንን እንደሚመስል ነው። የአሮንን ደምግባት የካህኑን ደምግባት ያሳያል፣ መንፈሳዊ ውበትም ጭምር ነው የሚያሳየ። የአሮን ደምግባት መንፈሳዊ ውበት ነው። እንደ አሮን ጢም ይልና በልብሱ መደረቢያ እንደሚወደው ሽቱ ነው ይላል። የአሮን ጢም ግርማ ሞገስን ያሳያል። ሰዎች ሲተባበሩ ግርማ ሞገስ ይኖራቸዋል። አሁን የቤተክርስቲያን አገልጋዮች የምታዳምጡኝ በደንብ ስሙኝ ወንድሞቼ፣ የምወዳቸው ቤተሰቦች፣ ስንተባበር ስትተባበሩ በስራ በአገልግሎት ያላመነ የምትሉትም ሰው ጭምር ያዳመጣቸዋል፣ ሞገስ ይኖረናል። እርስ በርሳችን ደግሞ ከተጣላን እንናቃለን። በቤተሰብ ውስጥ እንደዚሁ ነው። በትዳርም ውስጥ እንደዚሁ ነው። በሰፈርም ውስጥ ሰው ሲጣላ ሰፈሩ ያስጠላል። ሲስማማ ደግሞ ሲዋደድ ደግሞ ሰፈሩ እጅግ ውብ ነው፣ ሞገስ ያለው ሰፈር ይሆናል። እንደ አሮን ጢም የአሮን ጢም የሞገስ የካህናት አለቃውን ሞገስ ነው የሚያሳየው፣ ሽቶ ደግሞ ክብሩን ነው የሚያሳየው። ስትስማሙ ቤታችሁ ውስጥ፣ ቤተክርስቲያናችሁ ውስጥ፣ ስራ ቦታችሁ ውስጥ ስትስማሙ፣ መስማማትን ስትለማመዱ ትከብራላችሁ። እንደ አሮን ሽቶ ውድ ሽቶ ትሆናላችሁ። ጠጋ ይሏችኋል ሰዎች እናንተን ለማየት፣ ከእናንተ ጋር ለመቀላቀል፣ ከምክራችሁ ለመስማት። መስማማት ትልቅ ትልቅ ጸጋ ነው። ትልቅ ትልቅ ጸጋ፣ አብሮ መሆን ትልቅ ጸጋ ነው። ትልቅ ጸጋ በጽዮን ተራሮች እንደሚወርድ እንደ አርሞኒየም ጠል ነው።
አርሞኒየም የተባለ ተራራ አለ። እዛ ላይ የሚወርድ በረዶ አለ። ስኖ ተቃቅ በረዶ። ያ በረዶ በጣም ነጭ ሲሆን ተራራው ሞገስ ይኖረዋል። በረዶ ሲቀልጥ ነፃ ሲወጣ ደግሞ ተራራው እንዳለ አረንጓዴ ነው፣ ይለመልማል። ይህ የበረከት ምልክት ነው። የእናንተ መተባበር ቤታችሁን ይባርካል። ባልና ሚስቶች ሆይ ስትተባበሩ፣ በህብረት ስትኖሩ ቤታችሁ ይባረካል። ልጆች ከወልዶቻችሁ ጋር ስትተባበሩ ትምህርታችሁ፣ መንገዳችሁ ይባረካል። ዝቅ ብሎ ይነግረናል። በዚያም እግዚአብሔር በረከቱን አዟል ይላል። ሚስትና ባል፣ ልጆችና ቤተሰቦች ተባብረው ሲኖሩ በረከትን ያዛል ይላል። እኔ አንድ ቤተሰብ አውቃለሁ፣ ወልቂጤ የሚባል ሀገር የሚኖሩ በጣም ትልቅ ቤተሰብ ነው። ብዙ ወንዶች ልጆች አላቸው። ወንዶቹ ልጆች አባታቸው ካረፉ በኋላ ብዙ ጊዜ በእኛ ወንዶች በውርስ ይጣላሉ እንደምታውቁት። በተለይ ደግሞ ኑሮ ያላቸው ትዳር ያላቸው ወንዶች ሁሉም ከዛ ኑሮ ላይ መውሰድ ይፈልጋሉ። ስለዚህ አባታቸው የሚያቆየውን ሀብት በመካፈል ወይ ይጋጫሉ፣ ወይም ደግሞ በዛ ልክ በአባትየው ልክ ኑሯቸው መቀጠል ያቅተዋል። እነዚህ ቤተሰቦች ግን በጣም የሚገርማችሁ ልክ አሁን እንደተጻፈው አይነት ህብረት አላቸው። በጣም ብዙ ወንዶች ናቸው። በፍቅር ነው የሚሰሩት። አንዳቸው አንዳቸውን እየደገፉ ነው የሚሰሩት። የራሳቸው ኑሮ አላቸው። የራሳቸው ሚስቶች አሏቸው። ሚስቶቻቸው ቤቱን፣ ስርዓቱን፣ ፍቅሩን፣ ህብረቱን አክብረው ይኖራሉ። ያ ቤተሰብ አይናችን እያየ ያደገ እግዚአብሔር በዛ ቤተሰብ ውስጥ ምንን አዘዘ? ህይወትንና በረከትን አዘዘ። ብዙ ልጆችን ይወልዳሉ በየቤቶቻቸው። ስራቸው ይባረካል። ቀሪው ዘመዶቻቸው፣ እናታቸው፣ ቤተሰቦቻቸው በእድሜ በጤና ይኖራሉ። ይሄ እግዚአብሔር በቤት ውስጥ የሚያዘው በረከትና ህይወት ነው። ይህንን ትምህርት ይህን ቤተሰብ ማነሳው እንደዚህ አይነት ተግባራዊ ትምህርት በደም ስለሚገባ ነው። እርስ በርሳችን ቤት ውስጥ በህብረት ስንኖር፣ ተስማምተን ስንኖር፣ ይኸውላችሁ ከራሳችን አልፈን ልጆች እንወልዳለን፣ እንበዛለን፣ ህይወት ይፈጠራል። ኑሮ ውስጥ ህይወት ይበዛል። ቤታችን የእጃችን ስራ ይባረካል። መንፈሳዊ በረከት ይሞላል። ተወደዱ ይለናል። ተከበሩ ይለናል። አስታርቁ ሽማግሌዎቹን ይለናል። በታየንበት አደባባይ እንወደዳለን። ምክንያቱም እግዚአብሔር በዚህ ህብረት ውስጥ በረከትንና ህይወትን ስላዘዘ ማለት ነው። የስራ ቦታችሁን መልካም ለማድረግ የስራ ኃላፊዎች በደንብ አዳምጡ። የስራ ኃላፊዎች አለቃነታችሁን አታሳዩ ለምታሰሯቸው ሰዎች። እርስ በርሳቸው የምታሰሯቸው ሰራተኞች እንዲዋደዱ ስሩ፣ ህብረት ፍጠሩ። በተለይ ክርስቲያኖች ይገባቸዋል የእግዚአብሔር ቃል ይሄ ትምህርት። ክርስቲያኖች አንዳንድ አለቆች እንደ እንግሊዞች እየከፋፈሉ ይገዛሉ። እናንተ ግን እንዲስማሙ አርጓቸው፣ እንዲዋደዱ አርጓቸው፣ እንዲከባበሩ አርጓቸው። ያን የምታደርጉት ደግሞ እናንተም ስትስማሙ፣ ስትከባበሩ የምታሰሯቸውን ሰራተኞቻችሁን ስታከብሯቸው፣ በዚያው ልክ ቤታችሁን፣ የስራ ቦታችሁን የህብረት ቤት ታደርጉታል። ህብረት ያለው ይሆናል ማለት ነው። ዝም ብሎ አብሮ መቀመጥ፣ አብሮ መዋል ህብረት አይባልም። ከአንገት በላይ በሆነ ዘወር ሲሉ እየተማሙ ህብረት አይባልም። ህብረት የልብ መተሳሰር ማለት ነው። ድራማ አይደለም ህብረት። አሁን እዚህ ጋር ህይወትና በረከት የሚታዘዝብለት ህብረት ድራማ አይደለም። የእውነት የልብ መተሳሰር አንዱ ለአንዱ የልብ መተሳሰብ እንዲኖር ከገነባ የስራ ቦታው ስራ እንዴት እንደሚያምር አስቡት። በዚያም እግዚአብሔር ህይወትና በረከት ያዛል። የሚጣሉ ሰራተኞች ያሉበት ድርጅት እያሽቆለቆለ ነው የሚሄደው። እስቲ እንገልብጠው፣ ይህን ቃል እንገልብጠው። አሁን ያልኩት እንዲገባ ከመጀመሪያው ጀምራለሁ፣ ገልብጠ ነው ጀምራለሁ። ወንድሞች በህብረት ባይቀመጡ እንሆ መልካም አይደለም፣ እንሆም አያምርም። አሁን ይውላችሁ ወንድሞች ተብለዋል፣ ግን የውሸት ወንድሞች ናቸው። ወንድ ወንድሞችንም ስንገለብጠው የውሸት ወንድምነት፣ የለበጣ ህብረት፣ እየተማሙ ጉባኤ ላይ መቀመጥ፣ እየተማሙ ማስቀደስ፣ ቄሱን እያሙ ምዕመኑን እያሙ አሜን ማለት
ወንድም አይደለህም እኮ አካል አይደለህም አካል ብትሆንማ የገዛ ካህንን አታማው የገዛ ምእመንሽን አታሚ ምእመንን አታማ በፍጹም በፍቅር ሲገነባ ማለት ባልና ሚስቶች አትተማሙ በትክክል ወንድሜ ነው ካልሽ አታሚው ብለሰው አታማት የሥራን ባልደረቦች ማለት ትክክለኛ ወንድምነት ሲገለበጥ ፌክ የሆነ ወንድምነት ማለት በዚህ ሁኔታ ውስጥ ያሉ ሰዎች በህብረት ባይቀመጡ እንደዚህ ሆኖ እርስ በርሳቸው ቢበላሉ ማለት ወይ ከሱ ጋር ማታገል ከሱ ጋር አትመድበኝ ስራ ከሱ ጋር አልሄድም አታስተማረኝ ብለው የሚከለክሉት ሰው ካለ እሷ ደግሞ መጣችብኝ ገና ቤቴ ስትገባ ሰላም አጣለሁ የሚል ባል ካለ መጣብኝ የምትል ሚስት ካለች ምንድነው የሚሆነው? በዚህ ገልብጠን እያየነው እነሆ መልካም አይደለም፣ እነሆም አስቀያሚ ነው ህይወቱ። እውነት ነው፣ እንደዚህ ነው የሚሆነው። መልካም አይደለም፣ አይመችም። ኑሮ ይቆረቁራል፣ የስራ ቦታ ይቆረቁራል፣ ቤተክርስቲያን አገልግሎት ይቆረቁራል። ሰው ካልተስማማ በምንም መንገድ ሊመቸው አይችልም። ይቀጥላል፣ ገልብጠን እናየው። በዚያ እግዚአብሔር በረከቱን ህይወቱን እስከ ዘላለም አያዝም። እስከ ዘላለም የሚጣሉ ሰዎች ጥፋት የሚታዘዝባቸው ሐዋርያ ጳውሎስ እስበቻችሁ ትብነካከሱ ትጠፋላችሁ ይላል። መጥፋት እንጂ መባረክ የዘላለም በረከትና ህያውነት አይተከልም። ስለዚህ ከመስማማት ይልቅ አለመስማማትን፣ ከህብረት ይልቅ እኔም ከማንም ጋር መቀላቀል አታነካኩኝ እያሉ መኖር ድሃ እንደሚያደርግ፣ ጎስቋላ እንደሚያደርግ፣ ያልተባረከ እንደሚያደርግ፣ ህይወት አልባ ኑሮ እንድንመራ እንደሚያደርግ መገንዘብ ያስፈልጋል። ቤተሰቦች እና ሁሌ ለብቻ ከመኖር በህብረት መኖር፣ በህብረት ማምለክን ተለማመዱ ማለት ነው። ቤት ውስጥ ለምሳሌ ብቻውን ዳዊት የሚደግም ሰው ይኖራል። ትጉ ደጋል ደግሞ ሰዓት ወስዶ ደግሞ ከቤተሰቦቹ ጋር ከሚስቱ ከልጆቹ ጋር ከሰራተኞቹ ጋር አባታችን ነው የሚልበት ደግሞ ሰዓት ይኖረው። ህብረቱ የበለጠ ምን አለው? ህይወት በረከት፣ የዘላለም ህይወት በረከት አለው። ስራ ቦታችሁ ኦርቶዶክስ ስራ እንደ ድል ገጥማችሁ ሌላ ሰው ከሌለባችሁ ቆማችሁ አብራችሁ ጸለያችሁ ስራችሁን ጀምሩ። ባለሙያዎች፣ አርቲስቶች፣ የፊልም ባለሙያዎች ልትቀርጹ ስትሉ ጸሎት ጸለያችሁ በረከት ያለው እንዲሆን ስራችሁ ማለት ነው። ቤት ምሰሩ አናጺዎች፣ ቀለም ቀቢዎች፣ እንደዚህ ህንፃ ባለሙያዎች ጸልያችሁ ጀምሩ። አብኩ ሲሚንቷችሁ ስራው ይቀላችኋል፣ ስራው ይከናወንላችኋል። ለምን? በዛ ህብረት ውስጥ እግዚአብሔር ምን ያዛል? በረከት ያዛል። ቤተክርስቲያን ውስጥ ያላችሁ ካህናት በቤተክርስቲያኒቱ ስርዓት ከሚታዘዘው ጸሎት በተጨማሪ አብራኩ ጸልዩ። አብራችሁ ቅዳሴ ልቀድስ ነው እግዚአብሔር እንዲያሰምርልኝ ጸልይልኝ ብለህ ከወንድም ካህን ጋር አብረ መጸለይ፣ ጳጳስ ስር ወድቀ መጸለይ። ህብረቱ ያንተና የጳጳሱ ህብረት በረከት አለው። ምን እንደሚል ታውቃላችሁ? ወንጌል ማቴዎስ ወንጌል ምዕራፍ 18 ላይ ቁጥር 20 ላይ ነው 18 20 ላይ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ መካከላቸው እሆናለሁ። ሁለትና ሶስት ሆኖ በፍቅር በእምነት እግዚአብሔርን ለመፈለግ የሚጸልዩ ከሆነ በመካከላቸው እሆናለሁ ይላል። በጣም ከባባል ጉዳዮች ይዛችሁ የሚጸልዩ ቤተሰቦቼ፣ ማንም አይስማው ብላችሁ ሚስጥራችሁን በባክ ተሸክማችሁ ብቻችሁን የምትጸልዩት ጌታ ግን ምንድን ያለው? ሁለትና ሶስት ሆናችሁ ብትሰበሰቡ በመካከላችሁ እሆናለሁ። እሆናለሁ ማለት አንቺን ይሆናል እሱን ይሆናል ማለት ነው። ጌታ አንቺን ሆኖ እሱን ያስተምረዋል፣ እሱን ሆኖ አንቺን ያስተምረዋል። እገኛለሁ አይደለም የሚለው፣ እሆናለሁ መካከላችሁ፣ እናንተን እሆናለሁ ማለት ነው። እዋሃዳችኋለሁ። እግዚአብሔር ፍቅር ነው። ሁለት ሰዎች በህብረት ሲቆሙ ፍቅር አለ። ያ ፍቅር ፍቅርን ይስበዋል። ህይወት የመሳሳብ ህግ ነው እንደምታውቁት። ስለዚህ ለብቻው ከሚጸልዩ ላይ ሁለት ሆነ የሚጸልዩ ጸሎታቸው ይደመጣል።
ዘየጤና አካባቢ ማቃቸው ልጆች አሉ። እና ዳቁናት እና ብዙ አይነት ሰዎች ናቸውና በሳምንት አንድ ሰፈር ውስጥ በሳምንት አንድ እየተሰበሰቡ ተራ በተራ ቤታቸው ውስጥ ጸሎት ያደርሳሉ። ዳይት ደግማሉ፣ ጸልያሉ ወደ እግዚአብሔር። እዛው ሰፈር ውስጥ ደግሞ አይምሮ በሽተኛ የሆነ ልጅ አለ። ሁሌ ልጁን እያዩ ጸልያሉ። አይምሮ በሽተኛ ማለት እኮ ያመመው በደንብ የታመመ ማለት ነው። ከአመት በኋላ ከአንድ አመት በኋላ ልጁ ተፈወሰ፣ ጤነኛ ሆነ፣ ዳነ። ዩኒቨርሲቲ ገብቶ ተመርቆ አሁን ስራ ይዞ ጤነኛ ሰው ሆነ። ሁለትና ሶስት ከዛ በላይ በስማት በእግዚአብሔር በክርስቶስ ስም ሆነው ስለሚቆሙ በስሙ በፊቱ ሆነ፣ እነሱ ማዕከል ጌታ። ስለዚህ በሽተኛው ደዊው ከሱ ጥሎት ሄደ፣ ጤነኛ ሆነ ያለች። ያ ኃይል ቤታችንም ውስጥ ይሰራል። ባልና ሚስት ልጆች አብሮ መጸለይ፣ ሳትለዩ ሰራተኞቻችሁን ይዛችሁ መጸለይ፣ ከፈቃደኛ ከሆኑ ቤተሰቦች፣ ትልቅ ሰዎች አብራችሁ መጸለይ፣ ባልና ሚስቶች፣ የስራ ባልደረቦች፣ ችግር ሲገጥማችሁ ስራ ቦታ ዘወር ብላችሁ አብራችሁ ጸልዩ። ውስጥ አብራችሁ ተለማመዱ። ኦርቶዶክሳውያን ክርስትናችሁን ቢሮ የሚሄድ ስራ ቦታ የሚግባ ጠረጴዛም ላይ ይቀመጥ። ማን ነው ቤተክርስቲያን ብቻ ያደረገው? ችግር ሲፈጠር ጸልዩ። አንዳንዴ በጣም ስብስብ ያለውን ነገር ትፈቷላችሁ እናንተ። ዛ ወረቀትና እስክሪብቶ ደረሰኝ ብቻ አይደለም እኮ የሚፈታው ችግርን፣ መንፈሳዊ ኃይልም ይፈልጋል። ድሮ ዝናብ ሲጠፋ ሆሳና የሚባል ሀገር ኖር ነበረ ልጅነቴ በልጅነቴ እና ዝናብ ሲጠፋ የሰፈሩ እናቶች ተሰብስበው አድነነ ከማቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ እያሉ እናቶች ምን ላይ ያደርሳሉ። ይዘንባል እና እገረማለሁ። እኔ ምንም ስለ እምነት ሳላውቅ ያችን መዝሙር ሳዳምጥ ዝናብ ይዘንባል። ይዛን ስማ ይገርመኝ ነበረ። ዝናብ የሚጠሩ ዝናብ የሚስቡ ይመስለኝ ነበር። በትክክልም እነሱ በእምነትና በህብረት ለከተማይቱ በረከት ነው ያመጡ ነበር። እና ህብረት በህብረት ስንጸልይ፣ በህብረት አብረን ስንሰራ፣ በህብረት ስንበላ፣ በህብረት ስንስቅ፣ አንድ ላይ ስንጫወት፣ አንድ ላይ ስንደሰት እግዚአብሔር ህይወትና በረከቱን እዛ ለዘላለም ያዛል። እግዚአብሔር ሌላ ምንም ጉዳይ የለውም። ተዋደን መኖራችን ግን ለእግዚአብሔር ትልቅ ጉዳይ ሆነ፣ ክንዱን ያንቀሳቅሰዋል። ይህም ማወቅ አለባቸው ቤተሰቦች። እግዚአብሔር በዚህ ጾም አላውቅም ምን እንዳሰበ፣ ግን ስለ ፍቅር እያስተማረን እንደሆነ ግን ይሰማኛል። በመጨረሻው ዘመን ፍቅር ይቀዘቅዛል። ፍቅራችንን ካሞቅነው ለኢትዮጵያ እንተርፋለን። ጦርነትን አፉን እናስይዘዋለን። የእርስ በርስ ግጭትና ስደትን እናስቆማለን። ጥቂት ሰዎች ከተፋቀር ፍቅርን ተለማመዱ፣ የበለጠው ጸጋ ሄዶ ይላል ጳውሎስ። እግዚአብሔር ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። እግዚአብሔር ቸርነት የእናታችን የእመቤት ማርያም በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ነሽ?